ተሻሉ ትቀኛለሽ ሆይ የኛ ማጓዳኛ ድንቀም ሰበናይ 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 ከራቦ ከለለኛ ንሸን እንዳላይ ሰበናይ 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 ከራቦ ከለለኛ ንሸን እንዳላይ ትቀማለህ አሉኝ ትቀማለህ ሆይ የኛ ማጓዳኛ ድንቀም ሰበናይ ጎረቤት አያውቃት ዘመድ አይለያት ገራባና ሺሻው እያከለላት ልጅት እንድናት ትቅሚያለሽ አሉ ትቅሚያለሽ ሆይ የኛ ማጓዳኛ ድንቀም ሰበናይ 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 ከራቦ ከለለኛ ንሸን እንዳላይ ሰበናይ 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 ከራቦ ከለለኛ ንሸን እንዳላይ ትቅማለህ አሉኝ ትቅማለህ ሆይ የኛ ማጓዳኛ ድንቀም ሰበናይ ጎረቤት አያውቃት ያቲ ገራባና ሺሻው እያከለላት ልጅት እንድናት ሰላም ኖር እንዴት ናችሁ እንግዲህ ዛሬ እኔና ንፋሱ ነን በቃ ንፋሱና ዋኖሱ በቃ ልብሴን ያውለበልበዋል ድምጼን ያንበለብለዋል እኔና ንፋሱ አየር ላይ እንደ ዋኖሱ እኔና ንፋሱ ያው ጨዋታን ጨዋታ ያነሷል ቅድም ስለ ሱሳን ስተን ነበር ልጁ ረጅም አመት ጫት ቀማል ረጅም አመት ጫት ከመቃሙ የተነሳ እኔ ጫት ነኝ ብሎ ነው የሚያስበው በቃ ታመመ ማለት ነው እኔ ጫት ነኝ ብሎ አሰበ 8 ሰዓት ላይ አይወጣም ወይም ቃሚሲያ ይደበቃል ይቀሙኛል ብሎ ነው የሚያስበው ፈየል ካየም እንደዛው ይደበቃል ይደበቃል ይሄ ልጅ በቃ ታመመ ብለው ሆስፒታል ወሰዱት ሪሃብ ሴንተር ይሄ ሱስ ማስወገጃ ቦታ የለም እዛ ወሰዱት ልጁ እዛ ገብቶ ትሪት ተደረገ ተሻለው ብሎ ዶክተሩ ሊያስወጣው ሲል የመጨረሻ ኢንተርቪው ጠይቀዋል እንዴት ነው አሁን ሰው መሆንህን አወቅ አይደለ ጫት አይደለም ሰው ነህ ሰው መሆንህን አውቃለህ አይደለም አዎ መሆኑን አውቃለሁ ጫት እንዳለው ካሁን ገብቶኛል ላሳዋቸው እናልባት ሊቀሞኝ ሲመጡ እኔ ሰው ነኝ ጫት አይደለሁም እላቸዋለሁ አሁን የቸገረኝ ነገር ለፍያሏ ማን ይነግራታል አበርዬና አየሉ ናቸው መንገድ ላይ ተገናኝተው ያው ጎረቤታሞች ናቸው እያወሩ ነው እና አየልዬ እንዴት ነሽ እንዴት ብለሻል እንደሆነ አነኛ በርዬ ደህና ነኝ ደህና ነኝ እኔ ምን ሆናለሁ ብለሽ ነው ልጄ እንደሆነ ጠቅላይ ሚኒስትር ነው ወይ ዘንድሮ ሚኒስትር ሳንሰማ ይሾማል ሳንሰማ ይሻራል ቆይ ቆይ ምን ጠቅላይ ሚኒስትር ነው ያው ነይ ላሳይሽ ይኸውልሽ ነይው ቀጥታ ታሳያታለች ያው ከጠዋት ጀምሮ ሲጠቀልል ሲጠቀልል ነው የሚውለው ምንድን ነው የሚጠቀልለው? እውነትም እያጠቀለለ ነው። ምንድን ነው? ይኸው የአገሩን ጫት ሁሉ እያጠቀለለ እየጠቀለለ የሚሰጣቸው እሱ ነው። እነሱም ተጠቅልለው ቁጭ ይሄ ነው ጠቅላይ ሚኒስቴር። ያው ገጠመኝ ነው እንግዲህ ሰካራሙ ነው መንገድ ላይ እየሄደ ነው እያየሁት ነው ይመጣል ከዛ ጋር ማለት ነው እና እየሄደ ነው እያየሁት ነው ከፊት ለፊቱ አባይ ባንክ ያያል ልክ ሲያይ ወደ ባንኩ ቀጥ ብሎ ገባ ምን ሊያደርግ ነው ብዬ እኔ ተከትዬው ገባሁ ደስ ናችሁ አባይ ባንክ ደህና ናችሁ ቆይ እኔ የምለው ግድቡ እንዴት ነው እየሞላ ነው
ያው ገጠመኝ ብዙ ነው። በእኛ ስራ ብዙ ገጠመኝ አለና ልጁ ሁለት አጫሾች ብዙ ጊዜ ሲጋራ ሊቀባበሉ ሲሉ ሚሏቸው የየራሳቸው ቋንቋዎች አላቸውና ልጁ ያጨሰ ነው ያኛው ቆሞ ያየዋል ሊቀበለው ማለት ነው። ወደ መጨረሻው አካባቢ ና ሲጋራዋ ያለ ይሄኛው አረ ፍሬንድ እንዳትገለው ስጠኝ ሲል ይሄ ሳይሰማው በጋጣሚ ጥሎታል። ይቅርታ ፍሬንድ አረ ቀበርኩ የሲጋራ ቀብር። እንግዲህ ጨዋታን ጨዋታ ያነሷል። ሰውየው ረጅም አመት ሲጋራ አጭሷል። ሲጋራ በጣም ከመጫሳቸው የተነሳ እንደውም የሰፈር ህጻናት በጣም ለሳቸው ከመላካቸው የተነሳ ያልተላኩት ሌሎች ትንንሾቹ ስታድጉ ምን መሆን ትፈልጋላችሁ ሲባሉ ሳድግ እኔ ሳድግ ለአባባ ትልቁ ሲጋራ መላክ ነው የምፈልገው ነው የሚሉት። እና እንደዚህ የተባለላቸው ሰው የረጅም አመት ሲጋራ አጭሰው ያቆማሉ። ይመጣል ጋዜጠኛ ውስጥ አዋቂ የሚባል ነው። እንዴት አቆሙ ለምን አቆሙ ብሎ ሊጠይቃቸው ይመጣልና መጀመሪያ አባባ እድሜው ስንት ነው? 80 አመቴ ነው። ሲጋራ ማጨስ መቼ ነው የጀመሩት? ታዝዬ ነው የጀመርኩት። ታዲያ ይሄን ያህል አመት አጭሰው ለማቆም ምን አነሳሳውት? እንደው ልጄ ሳስበው ሶስት ሊሆንብኝ ነው። ያው የማይወጋ ነገር የለም አይደል? አሁን የተወጋ ቡና ሁሉ በጫት የተወጋ ቡና ሁሉ እየጠጣን ነው አይደል? ሳናስበው ውስኪ በተለይ በጣም ይወጋል ብዙ ጊዜ። እና ሰውየው ቤት ውስጥ ውስኪ እየወጋ ይሸጣል፣ ግን እዛ ቤት ውስጥ በታሪክ እሱ ጠጥቶ አያውቅም። በአጋጣሚ መጠጥ ሌላ ቦታ መጠጣት አልቻለም፣ ቤቱ ይጠጣል። ያንኑ የተወጋ ውስኪ ነው የሚጠጣው፣ ሌላ ነገር የለም። ወግቶ ለሰው የሚሸጠውን ሲጠጣ እራሱን እያመመው ባንዴ እያዞረው መጣ እና ማነ አስተናጋጅ አንዴና ቆይ እኔ የምለው ቆይ ይሄ መጠጥ እኔ ከወጋሁት በኋላ ሌላ ሰው ወግቶታል እንዴ? ያው ጨዋታን ጨዋታ ያነሰዋል ነው። አሁንም እንግዲህ ኬንያ ውስጥ ነው ቻንጋ የሚባል መጠጥ አለ። በጣም ከባድ መጠጥ ነው። ውስጡ የማይከተትበት ነገር የለም። በጣም እንዲያሰክር ተብሎ የባትሪ ድንጋይ ሁሉ ተቀጥቅጦ ይከተትበታል። አይገርምም? እንግዲህ ኬንያ ያላችሁ ሰዎች የምታውቁት ይመስለኛል። በጣም ከባድ መጠጥ ነው። ብዙ ጊዜ ሰው ይገላል፣ በመንግስት ይከለከላል። ተደብቆ ነው የሚሸጠው። ሰው ከመግደሉም በተጨማሪ አንዳንዴ ከመግደሉ በፊት አይን ሁሉ ያጠፋል መጠጡ ማለት ነው። ይሄ ሁሉ ሆኖ ሱስ ሆኖባቸው የሚጠጡ ሰዎች አሉ። እና እየጠጡ ነው ያንን ቻንጋ የሚባል መጠጥ እየጠጡ አንደኛው አይኑ ይጠፋል። አይኑ ድርግም ብሎ ጠፍቶ ወዲያውኑ ማለት ነው ሰክሮ ስለነበረ መብራቱን ብታጠፉትም ከመጠጣት ወደኋላ አንልም። ያው ጨዋታን ጨዋታ ያነሰዋል። እንግዲህ ስለ መጠጥ፣ ስለ ሱስ፣ ስለ ሲጋራ፣ ስለ ጫት እያወራን ነው። በአጋጣሚ ከአንድ ቢራ ፋብሪካ ወደ ክልል በተሳቢ መኪና ቢራ ጭነው እየሄዱ ነው እና በአጋጣሚ መኪናው አደጋ ይገጥምና አንደኛው ተሳቢ ወደ ሌላ ቦታ፣ አንደኛው ተሳቢ ደግሞ ዋናውን ይዞ ወደ ሌላ ቦታ ይሄዳሉ። ከቢራው ጋር ተጭነው አብረው ሊያወርዱ የሄዱት ልጆች እንግዲህ የአደጋ ጊዜ ተጠሪ ምናምን እስከሚመጣላቸው እዛው ቢራቸውን እየከፈቱ ይጠጣሉ። አንደኛው ተሳቢ ላይ ሆነው ማለት ነው። ልክ ሲያዩት ደመቅ አሉ፣ ሞቅ አላቸው። ጓደኛሞቹ አብረው ሆነው ማለት ነው። ደስ ይላል፣ አንተ ልምላሜ ቦታ ላይ መጠጣት ደስ ይላል። በጣም አሪፍ ነው። ያልተመቸኝ ነገር ቦታው ነው እና እንትን እንበል። ለምን ቤት ቀይረን አንጠጣም? የት እንቀይራለን? የት እንቀይር? አንደኛው ዋናው ተሳቢ ላይ ሄደን እንጠጣ።